ጳጉሜን በመደመር የሀገራችን ሰላም የመኖራችንና የህልውናችን ዋስትና በመሆኑ መንከባከብ የሁላችንም ኃላፊነት ነው በሚል ሀሳብ የሰላም ሚኒስቴር ከተለያዩ የህብረተሰብ ክፍል ከተውጣጡ አካላት ጋር በጋራ በመሆን ከሚኒስቴር መስሪያ ቤቱ እስከ መስቀል አደባባይ ድረስ ጳጉሜ ሁለት የሰላም ቀንን ምክንያት በማድረግ የእግር ጉዞ አድርገዋል። በዚሁ የእግር ጉዞ ወቅትም ባለፈው ዓመት ከነበሩት የሰላም እጦቶች በመማር አዲሱን ዓመት በአዲስ መንፈስ በፍቅርና በመከባበር በተጠናከረ አንድነት ትናንት የነበረውን ጥላቻ ለመሻገር ይህ የእግር ጉዞ በቀጣይ የሚኖሩ የተለያዩ መርሃ ግብሮች አንዱ የጅምር አካል መሆኑም ተገልጿል። ትናንት የነበረውን ነገር በአስተማሪነት መውሰድ ያስፈልገናል። ለዚህ የሚሆኑ ተስፋዎች እየሰነቅን የምንሄድባቸው ህዝብ ከተመክሮ እየተማረ ራሱ እንደገና መልሶ እየተማረ አንድነቴን፣ ፍቅሬን፣ መከባበሬን ይሻለኛል የሚል እንዲሆን ደግሞ ለማድረግ የጀመርነው የእግር ጉዞ በተለያዩ መርሃ ግብሮች እንዲቀጥል ማድረግ ነው። ይሄ መነሻ ነው። ሰላም ግን በእያንዳንዱ ሰው ውስጥ ነው ያለው። ሰላም በመስጠት ውስጥ ነው ያለው። እኔ ጋር ሰላም ከሌለ ለሌላው ሰላም ልሰጥ አልችልም። እኔ ጋር ፍቅር ከሌለ ሌላውን ፍቅር መስጠት አልችልም። የኢትዮጵያ የሰላም ማዕከል ግንባታ የመሰረት ድንጋይ የተጣለ ሲሆን በዚህ ወቅትም የማዕከሉ መገንባት በሀገሪቱ ሰላምን ለማበልጸግ ትልቅ አስተዋጽኦ ያበረክታል ያሉት ደግሞ ሚኒስትሯ ሙፈሪያት ናቸው። በተለይ ወጣቶች ማህበራዊ እሴቶቻችንን ከአባቶች ከእናቶች በተለያየ መንገድ ለመማር ያስችላቸዋል ተብሎ ይታሰባል። የሀገራችን ህዝቦችም ከህፃናት ጀምሮ በዚህ ማዕከል እየተገኙ የሰላም ጽንሰ ሀሳብን በአግባቡ ከመገንዘብና ለእርስ በርስም ከመማር ከማስተማር ጀምሮ የተለያዩ እንቅስቃሴዎች የሚካሄዱበት ማዕከል ይሆናል ተብሎ ነው የሚጠበቀው። በማዕከል ውስጥ ይሰጣሉ ከተባሉት ዘርፈ ብዙ ተግባራት መካከል ኪነ ጥበብ አንዱ መሆኑን በማንሳት ኪነ ጥበብ በሰላም ግንባታው ላይ የሚጥለው ትልቅ አስተዋጽኦ እንዳለም ተነስቷል። አርት ወይም የኪነ ጥበብ ማህበረሰቡም የዚሁ የሰላም ግንባታ ማዕከል ተጠቃሚ ሆኖ ሰላምን በኪነ ጥበብ የማስተማር ስራውን የሚሰራበት ምቹ ሁኔታ ይፈጥራል ብለን ነው የምናስበው። ዲዛይኑ በርካታ እሳቢዎችን ይዞ በመነሻነት የተሰራ ዲዛይን ነው። ለአንድ ሀገር ዜጎች ብልጽግናም ሆነ ወጥቶ ለመግባት ሰላም መሰረት ነው ያሉን ደግሞ የሁነቱ ተሳታፊዎች ናቸው። የዋህነት፣ ቅንነት፣ አስተዋይነትን ይዘን እነዚህ እንቅፋቶችን እዚሁ አሮጌው ዘመን ላይ ጥለናቸው ወደፊት ለአንድነት፣ ለሰላም፣ ለፍቅር ሁላችንም በቅንነት መራመድ ይኖርብናል ብዬ ነው የምገምተው። በትናንሽ ነገሮች እየተከፋፈል መጣላት የለብንም። አሁን የሚገባው ምንድን ነው? ይሄ ህዝብ አንድ ከሆነ አንድ ሆኖ ወደፊት መራመድ ከቻለ ለዚች ሀገር እድገትም ለብልጽግና ለሁሉ ነገር የሚጠቅመው እሱ ስለሆነ እሱን ነው ማየት ያለበት ሰው።